ረድ ተብሎ ሰግደን እንመጣለና እዚህ ውስጥ መታዩት አንደኛ ክብር መስጠቱን ሁለተኛ እምነቱን ቀጠሮ ሰጥ እግዚአብሔር አንገቱን ተቀለዋለን ያለው እጁን ይዤው ጤነኛ ልጅ ይዤው እንደርኩ ይዤው መለሳለሁ እስቲ አሜን ይወላችሁ መፍራት ውስጥ እምነት አለ እስቲ አሜን በኢየሱስ ስም ትውልድ የሚያዩ መታዘዝና እግዚአብሔርን መፍራት እምነት እናንተ ላይ በኢየሱስ ስም ይብዛ ይብዛ ለካ ሰው እግዚአብሔርን ከፈራው ያምነዋል አንተ የምር ያምነዋል አብርሃም እግዚአብሔርን ስለሚፈራው አመነው ለሙታን ህይወት እንደሚሰጥ አመነው የሌለውን እንዳለ አርጎ በሚጠራ ይላል ሮሜ ምዕራፍ 4 ላይ ባመነበት በአምላክ ፊትልና የሁላችን አባት ነው ይው ዘንድሮ ምንም ነገር ማያስፈራው ማን ነው ብትለኝ እግዚአብሔርን የሚፈራ ያምናል ኮሽታም ማይፈራ ምስቴ አሜን በል ያምናል በቃ ተረጋግቶ ነው የሚኖር ዘና ብሎ በቃ ምንም እንዳልሆነ አምላኩን ያየ ለዚህ ነው ሐዋርያው ጳውሎስ ነገረኝ የእኔ የሱ ነኝ ዘንድሮ የሱ ኮንክ ምንም ማለት አሜን በል በቃ አረበደም አሜን በል በቃ የሱ መሆን ነው በቃ ይለይልህ ይለይልህ ስራ ቦታ ይለይል ትምርት ቤት በቃ የሱ እንደሆም ጌታ ምስክሬ ነው ምንም አትሆንም ያው ሞክረው ትታው ነው ምን እንደዛ ጉማሬ እኔ አንድ ጉማሬ አየው አንድ ጊዜ በናሽናል ጂኦግራፊ ላይ ጉማሬ ምንድነው ብዬ እኔ ካየሁት በኋላ መጽሐፍ ቅዱሴን ከፈትሳረ እሱ ያራዊት ሁሉ አውራ ነው ይላል አሃሃ እኔ አንበሳ ይመስለኝ ነበር ለካ ጉማሬ ነው አውራ በዚሁ ካላወቃችሁ እስቲ አሜን በሉ እና ምን ሆነ ከበቡት አራዊቶች አንበሶች ከበቡትና ከዛ ጥርሳቸውን በደም ያላፋቸውን ከፍተው ይዘውት ሳብ ሲያረጉ ቢቦጨቅ ነገር የለም ይመለሳል እንትኑ ይመለሳል ቆዳው ለካ ድርብ ነው አሁንም ያኛው እንዴ ይሄም ሞከረ አቃታቸው መላስ ጀመሩ ከብዙ መላስ በኋላ ጉማሬው ያያየኩ ነው ያያየውት እንደዚህ ብድግ አለ አልቻሉ በቃ በመላስም ደከሙ ከዛ እንዲህ አላችሁ ይመስለኛል ሷል አለም ጨረሳችሁ አላችሁ አራክፎ ሄደ ያው መከራ ሊደራረብብ ይችላል ግን ከዓላማ አያስቀርም ከኢየሱስ ጋር ሁን ቀደት ሄዳለ እንደ ዳዊት አያላን የማይደፈረውን ትደፍራለ በእውነት ነው ምላችሁ ዝም ብለ ታዘዘው ዝም ብለ ኑርለት በቃ ለእግዚአብሔር እዚህ ምድር ላይ ሆነን ያመጣናቸው ሁሉ ከእግዚአብሔር በኋላ ናቸው ይመጡ ጌታ ይባረክ ዘፍጥረት 22 ፈጠን ብለን እናወጣለን እግዚአብሔርን የመፍራት ትርፍ አሳያቸዋለሁ መንፈስ ቅዱስ በልቤ ላይ በጣም ያከበደው የአብርሃምን ህይወት እንድናገር ነው በዚህ አውድ መሰረት የእግዚአብሔር ቃል ሁሉ ጊዜ አዲስ ነውና አለፍ አለፍ በያነባውለው ከዛ በኋላ የማተኩርበት ላይ እቆያለሁ ዘፍጥረት 22 ከነዚህም ነገሮች በኋላ እግዚአብሔር አብርሃምን ፈተነው እንዲም አለ አብርሃም ሆይ አብርሃምም እነሆ አለ የምትወደው አንድ ልጅን ይስሐቅን ይዘ ወደ ሞሪያ ምድር ሂድ እኔም በምነግር በአንድ ተራራ ላይ በዚያ መስዋዕት አርገ ሰዋው አለው አብርሃምም በማለዳ ተነስቶ አህያውን ጫነ ሁለቱንም ሎሌዎች ልጆቹን ይስሐቅን ከርሱም ጋር ወሰደ እንጨትንም ለመስዋዕት ሰነጠቀ ተነስቶም እግዚአብሔር ወዳለው ቦታ ሄደ በሶስተኛውም ቀን አብርሃም አይኑን አነሳ ቦታውን ከሩቅ አየ አብርሃምም ሎሌዎቹን አላቸው አህያውን ይዛችሁ ከዚህ ቆዩ እኔና ልጄ ወደዛ ሄደን እንሰግዳለን ወደ እናንተም እንመለሳለን አብርሃምም የመስዋዕቱን እንጨት አንስቶ ለልጁ ለይስሐቅ አሸከመው እርሱም እሳቱና ቢላውን በእጁ ያዘ ሁለቱም አብረው ሄዱ ይስሐቅም አባቱን አብርሃምን ተናገረው አባቴ ሆይ አለ እርሱም እነሆኝ ልጄ አለው እሳቱና እንጨቱ ይሄው አለ የመስዋዕቱ በግን ወዴት ነው አለ አብርሃምም ልጄ ሆይ የመስዋዕቱን በግ እግዚአብሔር ያዘጋጃል አለው ሁለቱም አብረው ሄዱ እግዚአብሔርም ወዳለው ቦታ ደረሱ አብርሃምም በዚያ መሠዊያ ሠራ እንጨትንም ረበረበ ልጁንም ይስሐቅን አስሮ በመሠዊያው በእንጨቱ ላይ አጋደመው አብርሃምም እጁን ዘረጋ ልጁን ያርድ ዘንድ ቢላዋ አነሳ
ቁጥር 11 የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለው። እርሱም እነሆኝ አለ። እርሱም በብላቴና ላይ እጅን አትዘርጋ፣ አንዳች አታድርግበት፣ አንድ ልጅህን ለኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቃለሁ አለው። አራት ነጥብ። ይሄ ፈተና ከነዚህ ነገሮች በኋላ ነው የሚለው። ብዙ ነገር አልፏል ከጊዜ አኳያ። ቀጥታ ወደ ፈተናውና ወደ አብርሃም እርምጃ ገባለው። ይሄ ፈተና ቀጥታ ከመለኮት ነው፣ ከሰራዊት ጌታ ከእግዚአብሔር ነው። ና ከነዚህ ነገሮች በኋላ ብሎ ነው ምዕራፍ 22 የሚጀምረው። እግዚአብሔርም አብርሃምን ፈተነው ይላል። ራሱ እግዚአብሔር ነው የፈተነው። ፈታኙ እግዚአብሔር ነው፣ ተፈታኙ ደግሞ አብርሃም። ስለዚህ ይሄ ፈተና አይገሰጽም። ይሄ ፈተና በመታዘዝና በማድረግ ብቻ የሚዘለቅ ነውና አብርሃም ቀጥታ ወደ እርምጃው ሲገባ ነው የምታዩት። በጣም የሚገርም ነው። አብርሃም ሆይ አለው። እኔ የሚገርመኝ ፈተናው ራሱ ጥርት ያለና ግልጽ ነው። አብርሃም ሆይ እነሆኝ አለ። ሁልጊዜ አብርሃም ለጌታ ድምፅ ዝግጁ ነው። ከድምፅ ሁሉ በላይ የሚታዘዝለት ድምፅ፣ የሚያከብረው ድምፅ፣ የሚሰማው ድምፅ ከላይ የመጣው ድምፅ ነው። ትዝ ይላችኋል? ከሀገር ከዘመዶች ከአባት ቤት ተለይተ ውጣ ሲል ወዴት እንደሚሄድ እንኳን ሳያውቅ ወጣ ይላል። እና ለዚህ ድምፅ የጨከነ ነው አብርሃም። ይሄ ድምፅ ልጅን ሰዋው አይደለም፣ ራስን እንኳን ሰዋው ቢለው ወደኋላ የማይል ሰው። እግዚአብሔር የተባረከ ይሁን። እና እነሆኝ አለ። ሁልጊዜ ዝግጁ ነው፣ እንደ ወታደር ማለት ነው። ዝግጁ ነው፣ እነሆኝ አለ። ከዛ ፈተናው ጀመረ። እንደዚህ ይላል፣ እነሆኝ ካለ በኋላ ቁጥር 2 ላይ ነው የሚጀምረው። የምትወደውን አንደኛ ምን ይለዋል? ይወደዋል። ማንን? ይስሐቅ። ስንት ልጆች ናቸው አብርሃም ያለው? 2። ግን መጽሐፉ የሚለው መጽሐፉ በግልጽ አድርጎ የሚጠይቀው እንደዚህ ነው፣ የምትወደው አንድ ልጅህን። እንዴ አንድ ይስሐቅ ነው እንዴ? የአብርሃም ልጅ እስማኤልስ ልጁ አይደል? እንግዲህ መጽሐፉ የምትወደውን አለው፣ ህጋዊ ልጁን፣ አንድ ልጅህን፣ በስንት ምጥ ያገኘውን፣ በስንት ጩኸት ያገኘውን አንድ ልጅህን ይዘህ ወደ ሞሪያ ምድር ሂድ፣ እኔም በምነግርህ በአንድ ተራራ ላይ በዚያ መስዋዕት አድርገህ ምን በለው። ከባድ ነው ወገኖቼ ሆይ። እግዚአብሔር አይፈትንም? ይፈትናል። እስቲ በደንብ ይፈትናል እግዚአብሔር። ለዚህ ነው መጽሐፍ ቅዱስ ኢዮብ ላይ ከፈተነኝ በኋላ እንደ ወርቅ አወጣኝ። እግዚአብሔር ይፈትናል። ዳዊት ደግሞ ምን አለ? ስርዓትን ማር ዘንድ ያስጨነከኝ ለመልካም ሆነልኝ። ስለዚህ እግዚአብሔር ይፈትናል። በአዲስ ኪዳንስ አይፈትንም? ይፈትናል። ሰጥቶ ይፈትናል። ሰጥቶ ምን ያህል እንደምትወደው፣ ምን ያህል በድምፅና በአምልኮ ብቻ በተግባር ምን ያህል እንደምትወደው ይፈትናል። ይጠይቃል፣ ሰጥቶ ይጠይቃል። ምክንያቱም ሐዋርያው ጳውሎስ አብርሃምን በአዲስ ኪዳን ላይ አምጥቶ ሰብኮታል። የእምነቱን ሂደት ሰብኳል። ምዕራፍ 4 ላይ እሱ ውስጥ አልገባም። አዲስ ኪዳን ላይም የሚሰበክ ሰው ነው ለካ አብርሃም። ለካ ከሕይወቱ ብዙ ተሞክሮ ምናገኘዋል። ስለዚህ ፈተነው አንድ ልጅን። አንዳንድ ጊዜ እግዚአብሔር በጨከነበት አንተ አትራራ በቃ። አንዳንድ እንል እስማኤልስ እኔ እንጃ እኔ አላቅም። መጽሐፉ ግን የሚለው አንድ ልጅን ደግሞስ የምትወደውን ይዘ ወደ ሞሪያ ምድር ሂድ። ተራራውን ደግሞ እዛው ነው ምነግርህ። ገና አለየለትም። ሞሪያ ትሄዳለ፣ እዛ ምድር ትሄዳለ። ብዙ ተራሮች አሉ። በአንዱ ተራራ ላይ በማሳይ ላይ መስዋዕት አድርገ ሰዋው። አራት ነጥብ። እግዚአብሔር የሆነ ቃል ይናገርና በቃ ዝም ነው የሚሉ። እግዚአብሔር ይርዳን። በእውነት በጣም የሚገርም ነው የአብርሃም ምላሽ። ቶሎ ላሳያችሁ። በነገራችን ላይ ለእግዚአብሔር ታዞ የከሰረ የለም። እስቲ በደንብ አሜን በሉ። አጠገባችኋለሁ ጨብጡትና እንዲበሉት። ታዘኸው አትከስርም በሉት። አትከስርም። ትርፋማ ነው የምትሆነው። ትደነቃለ፣ ትደመማለ፣ ትገረማለ፣ እጅህንም በአፍ ላይ ትጭናለ። የአብርሃም አምላክ ዛሬም ሕያው ነው የምትሉ ጮኋችሁ አሜን። የሚገርም ነገር ነው። ምን አለ? የአብርሃምን ምላሽ ሳሳያችሁ
አብርሃም እኔ ዝም ብዬ ይሄን ቃል ሰጥቶኝ ወደናንተ ልመጣ ያጠናውት እግዚአብሔር ፊት ተንበርክ ያጠናውት ለእግዚአብሔር ለካ አብርሃም ያበደ ሰው የለየለት ያበደ ሽማግሌ ራ አሜን በሉ ኮሆነ አልቀረ ስጠው በቃ ራስህ ስጠው በቃ ይለይል እንዴ ለሊት ለሰማው ድምጽ አንደኛ ያብርሃም ምላሽ ለሌሊት ድምጽ ምላሽ የሰጠው ማለዳ በማለዳ ይላል በማለዳ ሐሳብ ሳይቀየር ቀጥር ላይ አይልም ምሽት አይልም በማለዳ እስቲ በማለዳ በሉ በማለዳ ቁጥር 3 ላይ እግዚአብሔር አብርሃምን በማለዳ ተነስቶ አህያውን ጫነ ሌሊት ለሰማው ድምጽ ወንድሞቼና እህቶቼ እግዚአብሔር መፍራት ማለት መደንገጥ አይደለም ለሰማው ድምጽ ምላሽ መስጠት ነው ይሄ ነው በቃ አብርሃም ሚነግረን መሸማቀቅ አይደለም መበርገግ አይደለም መስጠት ነው ልጅ እንደማንጠየቅ አረጋግጥላችኋለሁ ምክንያቱም ጥላ ነው ይሄ እሱስት አልገባም አንድ ልጁ መስዋዕት ሆኗል ኢየሱስ የማንከፍለውን ዋጋ ቀድም እንደተባለው ከፍሏል አሜን ግን እዚህ ምድር ላይ ያለን ለመሆኑ የኔ ነው ለመሆኑ ከልቡ ያመልከኛል ወይ ከልቧ ታመልከኛለች ወይ ብሎ እግዚአብሔር ይጠይቃል እግዚአብሔር ሄድና ብሎ የሆነ ነገር ያዛሃል ለሊት በህልም ይናገራል አንዱ መናገሪያው መንገድ ህልም ስለሆነ በማለዳ ተነሳ አህያውን ጫነ ሎሌዎቹንና ልጁን ይስሐቅን ከርሱ ጋር ወሰደ እንጨትንም ለመስዋዕት ሰነጠቀ ተነስቶም እግዚአብሔር ወዳለው ቦታ ሄደ ሚገርም ነገር እግዚአብሔር ወዳለው ቦታ ሄደ እስቲ እግዚአብሔር ወዳለው ቦታ ሄደ በሉ ታቀየ ነው ወንድሞቼና አቶቼ ቀድም ሳነብላችሁ መጨረሻ ላይ በኋላ አነብላችኋለሁ ሰማይን ያስጮኸው ጉዳይ ያብርሃም ጉዳይ መፍራቱ ነው የተመሰከረለት ሰማይን የሚያስጮኸው የኛ ጉዳይ ወንድሞቼ ሆይ መፍራት ሰማይን የሚያስገርመው ይሄ ነው ሁልጊዜ በጣም ይገርም ነው የጥበብ መጀመሪያ እግዚአብሔርን መፍራት ነውና ስለዚህ ሰነጠቀ ልጁን ያዘ ሎሌዎቹን ያዘ ቀጥታ ሄደ ለሰማው ድምጽ ጧት ምላሽ ሰጠ ለሊት ሰማ ጧት ታዘዘ እግዚአብሔር ለሚል ነገር ስትታዘዝ ያከበርከው ነው እየፈራሃው ነው እየታዘዝከው በርክ ቁጥር ደግሞ እየተጠጋህ ነው እየተደነክ ነው እግዚአብሔር ወዳለው ቦታ ትደርሳለህ በጣም ይገርም ነው እግዚአብሔር ወዳለው ቦታ ለመሄድ ተነሳ ሰነጠቀ አይገርም እንጨት ሰነጠቀ ለሚስቱ ለሳራ አልነገራትም በነገራችን ላይ አብርሃም ለሰማው ድምጽ በጣም ጠንቃቃ ነው እንኳን ለሚስቱ ለሚያግዙት እንጨት እንኳን ሲሰነጥቅ ጌታዬ ወዴት ነው ዛሬ ምንሄደው ቢሉት መልስ የለው ምክንያቱም ይሄ የግል ጉዳይ ነው አረ በደም ባሜን ቀጥታ ሄደ ይላል የመጀመሪያው በማለዳ ምላሽ መስጠቱ እግዚአብሔር ሚጠብቅብን ይሄ ነው በማለዳ ለጎረቤት ሂድና ጧት ወንጌል ንገረው ካለ ከታዘዝክ እግዚአብሔርን እየፈራህ በቃ ይሄ እኮ ሂድና ንገረው ባትነግረው ግን ቢሞት ደሙ በእጅ ስለዚህ መታዘዝ ከመስዋዕት ምን ይላል ይበልጣል ሰማይን የሚያስደንቀው ነገር አሁንም ይሄ ነው በትውልድ መካከል እግዚአብሔርን የሚፈሩ ነው በቅርብ ጊዜ ተንበርክ ሲጸልይ በጾም በጸሎት ሁለት አይነት ትውልድ አሳየኝ የሚጸልይ ትውልድ አሳየኝ እንደገና እግዚአብሔርን የሚፈራ ትውልድ አሳየኝ ምንድነው አልኩ ይሄ ትውልድ ዘልቆ ይሄዳል ዘመን ተሻጋሪ ነው አለ እስቲ በደም ጫዋቹ አሜን በሉ የሚጸልይና የሚፈራ ምንም ነገር ዘመን ቢቀያየር ነገስታት ቢቀያየሩ ሁኔታው ሁሉ ቢቀያየር እሱ ዘላቂ ነው በቃ በጥምረት የያዘው ዳንኤል ነው ሁለቱንም ይጸልያል ይፈራዋል ያከብረዋል ይወራረድበታል ዘመን ተሻጋሪ ነው ነገስታት ይፈራረቃሉ እሱ ይሄዳል ነገስታት የሚያቁት ዳንኤልን እግዚአብሔርን በማምለኩን ወደ አንበሶቹ ጉድጓድ ቀርቦ ንጉሱ እንዲህ ያለው የሕያው አምላክ ባሪያ ዳንኤል ሆይ ሁልጊዜ የምታመልከው አምላክ ከአንበሶች ያድን ዘንድ ችሏልን አለው ንጉሱ ሺህ ዓመት ንገስ እግዚአብሔር መልአኩን ልኮ የአንበሶቹን አፍ የተረጋጋ ሰው ከአንበሳ ጋር አድሮ ሁለተኛው
ወንድሞቼና እህቶቼ ያብርሃም መታዘዝ ነው ያያየን ያለነው ርምጃዎቹን ነው ያያየን ቁጥር 5 ላይ የማይመለከታቸውን ሰዎች አሁን አቆመ በቃ የተወሰነ ምራፍ አብረው ተሄዱ አሁን ግን ለያቸው እግዚአብሔር ብቻን ይፈልጋል አንዳንድ ብቻሽን ባለ ጉዳይ ብቻህን አብርሃምም ሎሌዎቹን አላቸው አህያውን ይዛችሁ ከዚህ ቆዩ ካለ በኋላ ለምንድን ነው ብለው ግራ እንዳይጋቡ እኔና ልጄ ባለ ጉዳዩ ሰማይ ያያል ስለዚህ ሰግደን ምን እንላለን አለ ንመለስ እስቲ አጠገባቸዋለሁ ሰግዶ ሞት የለም በሉት ሰግዶ መደነቅ ነው ሰግዶ መገረም ነው ሰግዶ እጅ ባፍ መጫን ነው ስለ ስግደት በቅርብ ጊዜ እግዚአብሔር ሲናገረኝ እንዲያለ ስግደት ራሱ አንዱ ትህትና ነው እስቲ አሜን ለካ እግዚአብሔር ፊት ሰው ግንባሩን ከመሬት ጋር ሲያገናኝ ዕውቀቱን ችሎታውን አንተ ሰጠኝ ሀብቴ ይስገድልኝ ብሎ ጌታ እግር ስር መጣሉ ነው እስቲ በደንብ አሜን በነገራችን ላይ አብርሃም ቶሎ ወደ አፉ የሚመጣው ስግደት ህይወቱ የተቃኘው በስግደት ካለ እግዚአብሔር የማይሆንለት ሰው በዛ አድሜው ይሰግዳል ትዝላቸዋል ሎሌው ከአብርሃም የተማረው ስግደት ነበርና ለልጁ ለይስሐቅ ሚስት ሊያመጣ ዘፍጥረት 24 ላይ ሲሄድ ሶስት ጊዜ ነው የሰገደው ያባቴ አብርሃም አምላክ መንገዴን ያቀናህ ይላል ትክ ብሎ ያያት ይላል ርብቃን ሰገደ ይላል ክብር ሰጥ ከአብርሃም ያየው ይሄ ነው ስግደት የስግደት ምላሽ ሰጠ በጣም ይገርም ነው እረድ ተብሎ ሰግደን እንመጣለናል እዚህ ውስጥ መታዩት አንደኛ ክብር መስጠቱን ሁለተኛ እምነቱን ቀጠሮ ሰጠ እግዚአብሔር አንገቱን ትቀለዋለን ያለው እጁን ይዤው ጤነኛ ልጅ ይዤው እንደርኩ ይዤው መለሳለሁ እስቲ አሜን ይወላችሁ መፍራት ውስጥ እምነት አለ እስቲ አሜን ቀኝ እጆቻችሁን አንሱ ልባርካችሁ ልመርቃችሁ በኢየሱስ ስም ትውልድ የሚያዩ መታዘዝና እግዚአብሔርን መፍራት እምነት እናንተ ላይ በኢየሱስ ስም ይብዛ ይብዛ ለካ ሰው እግዚአብሔርን ከፈራው ያምነዋል አንተ የምር ያምነዋል አብርሃም እግዚአብሔርን ስለሚፈራው አመነው ለሙታን ህይወት እንደሚሰጥ አመነው የሌለውን እንዳለ አርጎ በሚጠራ ይላል ሮሜ ምዕራፍ 4 ላይ ባመነበት በአምላክ ፊትልና የሁላችን አባት ነው ይላል ያው ዘንድሮ ምንም ነገር ማያስፈራው ማን ነው ብትለይ እግዚአብሔርን የሚፈራ ያምነዋል ኮሽታም አይፈራ ምስቴ አሜን በሉ አረ በደንብ አሜን በሉ ያምናል በቃ ተረጋግቶ ነው የሚኖር ዘና ብሎ በቃ ምንም እንዳልሆነ ምንም እንዳልሆነ አምላኩን ያየ ለዚህ ነው ሐዋርያው ጳውሎስ ሐዋርያት ሥራ ምዕራፍ 27 ላይ ኢየሱስ የምሆን አለ ደግሞ የማመልከው አያችሁ የጭንቅ ሰዓት ላይ የማን እንደሆነ መለየት ጀመረ ኢየሱስ የምሆን ለ276 ነፍስ ነው የሚናገር ኢየሱስ የምሆን ደግሞስ የማመልከው የእግዚአብሔር መልአክ ነግሮኛል አለ ነገረኝ የእኔ ኢየሱስ ነኝ ዘንድሮ ኢየሱስ ሆንክ ምንም አትሆን አረ አሜን በሉ በቃ አረ በደንብ አሜን በሉ በቃ ኢየሱስ መሆን ነው በቃ ይለይልህ ስራ ቦታ ይለይልህ ትምህርት ቤት በቃ ኢየሱስ እንደሆንክ ጌታ ምስክሬ ነው ምንም አትሆንም ያው ሞክረው ትታው ነው የሚሄዱት እንደዛ ጉማሬ እኔ አንድ ጉማሬ አየሁ አንድ ጊዜ በናሽናል ጂኦግራፊ ላይ ጉማሬ ምንድነው ብዬ እኔ ካየሁት በኋላ መጽሐፍ ቅዱሴን ከፈት ሳረግ እሱ ያራዊት ሁሉ አውራ ነው ይላል አሃሃሃ እኔ አንበሳ ይመስለኝ ነበር ለካ ጉማሬ ነው አውራ በዚሁ ካላወቃችሁ እስቲ አሜን በሉ እና ምን ሆነ ከበቡት አራዊቶች አንበሶች ከበቡትና ከዛ ጥርሳቸውን በደም ያላፋቸውን ከፍተው ይዘውት ሳብ ሲያረጉ ሚቦጨቅ ነገር የለም ይመለሳል እንትኑ ይመለሳል ቆዳው ለካ ድርብ ነው አሁንም ያኛው እንደዚህ ይሄን ሞከረ አቃታቸው መላስ ጀመሩ ከብዙ መላስ በኋላ ጉማሬው ያያየኩ ነው ያያየውት እንደዚህ ብድግ አለ አልቻሉም በቃ በመላስም ደከሙ ከዛ እንዲህ አላቸው ይመስለኛል እሱ አላለም ጨረሳችሁ አላቸው አራክፎ ሄደ ያው መከራ ሊደራረብብ ይችላል ግን ከዓላማ አያስቀርም ከኢየሱስ ጋር ሁን ቀደት ሄዳለ እንደ ዳዊት አያላን የማይደፈረውን ትደፍራለ
በእውነት ነው ምላችሁ ዝም ብለ ታዘዘው ዝም ብለ ኑርለት በቃ ለእግዚአብሔር ይው እዚህ ምድር ላይ ሆነን ያመጣናቸው ሁሉ ከእግዚአብሔር በኋላ ናቸው ይመጡ እነቱ ሸት አረ በደም አሜን አዎ በጣም ይገርም ነው ስለዚህ ሁለቱ ባለ ጉዳዮች ብቻ አብረው ሄዱ አስቀራቸው አንዳንድ ጊዜ የማይመለከተው ነገር አስቀረው እንደሚያ አንተ ብቻ ነው የሚፈልግ ብቻሽን የሆነ ክብር ቦታ እግዚአብሔርም በአብርሃም እየተወራረደ ነው አብርሃም ተወራርዷል እምነቱን አይታቸዋል እንመለሳለን ቀጠሮ ነው የሰጠው እምነት ማለት ይሄ እምነት ማለት አረ በደም አሜን በቃዩ ከፈራው እኮ እንደ አብርሃም አይነት እምነት ነው የምታምነው በቃ በፍጹም ምንም አልሆነም ትላል ምንም አልሆነም በጣም ይገርም ነገር እኔ አንድ አባት አሉ በጣም ይገርሙኛል እግዚአብሔርን ይፈራሉ እምነት አላቸው እኛ አባት ና የኮቪድ ጊዜ ሚሊኒየም አዳራሽ ገቡ በኮቪድ ያው ትልቅ ነው እድሜያቸውም ትልቅ በጣም ጌታን ይወዱታል እንደ አብርሃም ይፈሩታል ያምኑታል እና ስልክ በተቆራረጠ ድምጽ ወደኔ ደወሉ የዛን ጊዜ እንደምታቁት በስልክ ሁሉ የሚተላለፍ ነው የሚመስለው ና ደወሉ ሰለሞን ነብይ ሰለሞን አው ቀጠናው አው እንኳንም ድምጽን ሰሞ በቃ አሁን አጭር ጸሎት ጸልይልኝ እዛ እንገናኛለን አሉ ምን ነው አሜን ብትሉ ለሳቸው ፈራችሁና አንተ እሳቸውኮ አመኑት በቃ ቀጠሮኮ ነው የሰጡት ቀጠና ሁለት መድረክ ላይ ቀዳሜ ቀን እንገናኛለን ፈውሱ ላይ ግን አጭር ጸሎት አርግልኛሉ ማን ነው ስሙት እንደዚህ ፊት ቆሜ ማመልክ ሲሉ መጡልኝ ከዛስ አጭር ጸሎት ጸለይኩላቸው ኮቪድ ብዙም እንትን ሳይል ነውኛ ያው እግዚአብሔር ረርቶን ማምለክ ጀመር ምስክርነት ተብሎ ይዛን ጊዜ መቼም በጥንቃቄ ነው ወነት ውሸት እና ይገርማችኋል አሉ በቀደም በቃ ነፍሴ ልትወጣ ኦክሲጅን ተደርጎልኝ አጭር ጸሎት ጸለይልኝ ብለው እንደኔ ክራባት አርገው ሙሉ ሱፍ አርገው አስተዋወስከኝ አሉ ኦ ትዛለኝ እንዴት አይነን እምነታቸው ገረመኝ ምንም እንኳን ኮቪድ ጉንፋንም ያዛቸው አይመስል እግዚአብሔርን ካመን ይው ከፈራ ነው እናምነዋለን እንደገናኝ አባት ወደ አዋሳ ለስራ ሄደው ሻወር ቤት ውስጥ ወደቁ ለምደዋል እና ድቅቅ ብለዋል ተሰባብረዋል አሁንም በተቆራረጠ ድምጽ ደወሉልኝ አወከኝ አላወኩትም እያሉ ነው ማለ ተሰባብር ያለው ግን አሁንም እንገናኛለን አሉ ጸልይልኛል ዲት አይነት እምነት ነው ይው ከፈራው ታምነዋል እስቲ አሜን ምን ሆኖ ነው አልኳቸው ይው ለደቅቅ ያለው በቃ ደቅቅ ያለው እግሬ እጄ ምናም ተሰባብሯል ሐኪሞች እንዳሉኝ ተሰባብር ያለው ግን እንደ ጌታ እንዳስለመደኝ እዛው እንገናኛለን እስቲ አሁንም ጸልይልኛል ጌታ ሆይ ጠግናቸው አልኩ ፈውሳቸው ባክ በያጭር ጸሎት ጸለይኩ አሁንም አስተዋወስከኛል ለምደዋል ያው እግዚአብሔር የሚፈራ ሰው ፈውስ ለምዷል ታምራት ለምዷል ድንቅ ለስቲ ጮሃቸው አሜን በሉ እግዚአብሔርን እንፈራዋለን እናምነዋለን እስቲ ቀኝ እጆቻችሁን አንሱና እፈራዋለሁ አምነዋለሁ በሉ አዎ ቤታ ቤት ያለው ኃይል ውስጡ ያለው ይችላል እስቲ አሜን በጣም የሚገርም ነገር ነው ስለዚህ አብርሃምና ልጁ ሄዱ እየሄዱ ያለ ሌላ ፈተና ገጠመው አብርሃም አባቴ አለው አባቴ ይው በመንፈስ ቅዱስ ባለ መንገዱ ላይ ትራኩ ላይ ሂድ እንጂ ያቀብልሃል እስቲ አሜን አብርሃም ያልጠበቀው ነገር አቀበለው አባቴ ሆይ አለው ድንገት እነሆይ ልጄ አለው ቢላው ይው እንጨቱ ይው እሳቱ ይው የታለ መስዋዕቱ በግ ዋው አብርሃም አይደነግጥም ወንድም ያቀበለዋ የመስዋዕቱን በግ እግዚአብሔር ያዘጋጃል አረ አንድ ሰው ጮሃ አሜን ይበል ወንድሞቼና አቶቼ ዛሬ ነግራችኋለሁ እግዚአብሔርን ፈርቶ በባዶ ይሄድ የለም እግዚአብሔርን ፈርቶ የተጣለ የለም እግዚአብሔርን ፈርቶ አንገቱን የደፋ የለም አዩ ቀጣይ ምራፍ እናንተ ፊት ያለው እግዚአብሔር በፈራህ እግዚአብሔር ያክብዳችሁ እስቲ የገባው ብቻ ጮሃ አሜን ይበል አንተ ሚገርም ነው አብርሃም ጋር ድንጋጤ የሚባል ነገር የለም ልክ የተዘጋጀ ነው የሚመስለው ግን እዛው ነው ያቀበለው ተገባቸዋል ያቀብልሃል በሉት ያቀብልሃል ምትለው ነው ያቀብልሃል መስራ ቤት እየመራ ያቀብልሃል ዝም ብለህ ፍራው ያቀብልሃል እግዚአብሔር ምስክሬ ነው ህዝቤ ይፍራኝ እንጂ አከብረዋለሁ አለ በእውነት
ያከብራል እየከበድክ ነው የምትሄደው እርምጃ ይከብዳል ንግግርሽ ይከብዳል እይታ ይከብዳል አንተ ባለበት ቦታ ነውር አይሰራም አሜን አንድ ሰው አሜን የመስዋዕቱን በግ እግዚአብሔር ከዚህ በላይ ምን አለ መልስ አረካው ቋንታ አጠገቡ ከዚህ በላይ እግዚአብሔር ከእግዚአብሔር ጋር አገናኘው አሁን ውጣ ያለው እሱ መልሶ ከሱ ጋር አገናኝ ኃላፊነቱን እግዚአብሔር ይወስዳል መጽሐፍ ቅዱስ እንደዚህ ይላል ሌላ መልስ እኮ ሌላ ጥያቄ አልጠየቀውም እረካ በቃ የመስዋዕቱን በግ ዋው እስቲ ባካችሁ ላባብላችሁ እጆቻችሁን አንሱና ዛሬ እንደዚህ በሉ የመስዋዕቱን በግ በሉ እግዚአብሔር በሉ ያህዌ በሉ እስቲ ያዘጋጃል በቃ አንተ ለዝግጅቱ አትስጋ ያዘጋጃል እኔ አንዲት ሴት ትገርመኛለች ሁለተኛ ነገስት ላይ ያለችው ሴት ባሏ ቤቷውስ ከምሮ ሄዶ እግዚአብሔርን መፍራት እና መጣች ወደ ኤልሳ መጣች ይልና እየተሽማቀቀች አይደለም ስማ አለችው ኤልሳ በስልጣን ነው ድምጿን ከፍ አርጋ መጽሐፉን ጮኸችበት ነው የሚለው ጮኸች ነው የሚለው ባሌ ባሪያ አለች እግዚአብሔርን ይፈራ እንደነበር አንተ ምን ትላለህ መሰከረችለት እስቲ መሰከረችለት በሉ ማን ሚስቱ በሉስ በኢየሱስ አንድ ሰባኪ ሲናገሩ ብዙ ሰው አሉ በስብከቴ ቁጭ ብድግ አርጋለሁ አሉ አንዲት ሴት ግን አቃተኛል ምክንያቱም ቤቴው ስብከት ሳይሆን ኑሮ ነው ምን ነው አሜን ብትል ይወጣለት እኮ ነው ሚስቱ እኮ ነች መሰከረችለት ላይፍ ያለው እኮ ቤት ነው ህይወት ያለው ቤት ነው ባህሪ ያለው ቤት ነው ሁሉ ነገር ያለው ቤት ነው ስለዚህ መጣችና ባሌ ባሪያ አላፍርበትም እግዚአብሔርን ይፈራል ደፋ ቀና ሲል ነው ማቀው የገንዘብ ዳይ ኑርበት እንጂ እግዚአብሔርን የመፍራት ዳ ልጆቹም ያቁት እግዚአብሔር ሲል ሲፈራው አንተ ሲያከብረው እግዚአብሔር የሚፈራ ሰው ሞቶም ይሰበካል አረብ ጾህና አሜን በል የተጽኖ ሰው ለሞን ከፈለክ ፍራው አክብረው መፍራት ማለት መታዘዝ ነው መፍራት ማለት መውደድ ነው መፍራት ማለት ለእግዚአብሔር ሆነ መቅረት ነው እግዚአብሔር ይሄን ያብዛው ወንድሞቼ እናቶች በጣም ይገርም ነው ስለዚህ ባሌ ባሪያ አንተ ኮራ ብላኩ ነው በኢየሱስ እኔ አንዳንዴ ያራስ ልጆች አባት ነኝና ባለቤቴ ስለኔ እንደው መልካም ነገር እንኳን ትንሽ ከተናገረች ከሷ ዞር ብዬ ይው አቤት ጌታ ሆይ ምረት እኮ ነው ላለ ረዳኝ ሚስቴ እኮ ነች አንተ አረ አሜን በሉ አሜን ይው ሚስት ከመሰከረችል አንተ ወጥቶልሃል በቃ በእውነት ለዚህ እኮ ነው አንድ ሰባኪ ቤት ውስጥ ፍቅር የሚባል ነገር አያውቅም ቸርች ላይ ግን ስለ ፍቅር ሲሰብ ሰው ሁሉ ያለቅሳል ሚስት ኋላ ወንበር እንዳለች አላወቀ እቃ ተሸክማ መጣች የቤቱን እቃ ምን ነው እዚህ ብንኖር ይሻላል አለ እቤት ሌላ እዚህ አረ እግዚአብሔር ይርዳን በቃ ቤትም ያው ላይፍ በቃ ስታመልክ ያው በቃ ጓዳም ያው ውጭም ያው አረ በደንብ አሜን ለመርቃችሁ ጆቻችሁን አንሱ እግዚአብሔርን በመፍራት እግዚአብሔር ያክብዳችሁ አሜን ዘመናችሁ እግዚአብሔርን በመፍራት እየጨመረ ይሂድ ልዩነትና ተጽኖ መታመጡ ሆኖ ቀጥታ ሄዱ ሁለቱም አብረው ሄዱ እኔ የዚችን እሷ ቤት ግን የሆነውን ታምር አንድ ነገር ሳልነግራችሁ አላልፍም ምንድነው በጓዳሽ ያለው ምንድነው ነው ያለው ይውላችሁ እግዚአብሔርን የሚፈራ ሰው የሚፈራው ነገር አይሆንም ባለዳማ ባሪያ አድርጎ ልጆችሽን ምን አይልም አይወስድ በጓዳሽ ምንድነው ሲል ባዶ አው ባዶ ጨምር ያለ እግዚአብሔር ባዶ መሙላት ችግሩ አይደለም ፍርሃቱም አይደለም ባዶ ጨምሪ እንዴ ባዶ እኮ ነው ያልኩ አው ባዶ ጨምሪ ባዶ ሁሉ ይሞላል ልጁ ተሯሯጠ ይው ባዶ ስለሆነ ደግሞ ጎረቤት ሁሉ ይሰጣል ባዶ ነው ችግሩ እኮ ትንሽ ቢኖር ነው ባዶ ምንድነው የፈለከው ባዶ ውሰድ ከትያስ ካለ ቤት ይው የቀረ የለም ባዶ ሞላ መልሳ ነገረችው ለእግዚአብሔር ሰው ባዶ አላልከኝም አው ባዶ በሩን ዝጊው ጓዳ ውስጥ አደ እግዚአብሔርን የፈራው አው ታምራቱም ዘው ይቀጥላል ባክ ይው አንተ ፊትኔ አንድ ታምራት ያለው ለሰው የማይቻል እግዚአብሔር ሲያደርግ እስቲ አንድ ሰው ይጮና አሜን ይበል በእውነት እግዚአብሔርን ፈርቶ ማፈር የለም ከዛስ ዘይቱ ይው ተንዶሎዶለ አንተ ሞላ
እኔ ዝም ብዬ ሳየው ዘይቱ ዘይት ሲባል አንዳንድ ሰው ናቅ አርጎት የቻይና ጉልበት ሚዝ ዘይት መስሎታል አይደለም ከኮሌስትሮ ነጻ ምን ነው አሜን ብትሉ ነው አይቼዋለሁ ሜድ ኢን ሄቨን ካላይ ነው ሲጩና አሜን ታይቶ ማይታወቅ ዘይት የፈበረከው ካላይ ነው መጣና ሞላ በቃ እሷ ቤት ልዩ ዘይት ዛሬ ልንገር እግዚአብሔርን ፍራው አንተ ጓዳ ልዩ ነገር ይሆናል በልዩነት ተቀጥላለ እስቲ ቀጥላለው ምልጮህ አሜን ይበል ኢየሱስ ጌታ በእግዚአብሔርማ አልደራደርም አላማዬ ነው ካመዳን ስቶኛል ከትቢያን ስቶኛል ዓለም ውስጥ አልጫወትም እቃቃልጫውትም ለእግዚአብሔር ክብር ኖራለሁ ለእግዚአብሔር ክብር ወጣለሁ ለእግዚአብሔር ክብር ገባለሁ የማልደራደርበት ጉዳይ ይሄ ነው ምልጮህ አሜን ይበል ክብር ለኢየሱስ ይሁን ቀጥታ ሄዱ አንድ ሰው ብዙ ሰው ቤት ውስጥ ተለጥፎ ማየው አንድ ጥቅስ አለ ጥቅሱ ግን የውርድ ጥቅስ ነው ቁጥር 9 ላይ እግዚአብሔር ሞዳለው ቦታ ደረሱ ቦታው እኮ የውርድ አብርሃም በእግዚአብሔር የተወራረደበት እግዚአብሔርም በአብርሃም የተወራረደበት እግዚአብሔር ወዳለው ቦታ ሲደርሱ ሐሳቡ ያው ነው አንተ ሐሳብ አይለውጥ ትንሽ እንኳን ትንሽ እዚህ ጋር ንረፍ ምናምን ይያለ አላፈገፈገም ያው ነው ልክ ሲደርስ ደረሱልና አብርሃምን በዚያ መሰዊያ ሰራ ይላል ለየለት ተራራውን ለየለት መሰዊያ ሰራ ይላል እንጨትንም ረበረበ ይላል ልጁንም ይስሐቅን አስሮ በመሰዊያ ላይ በእንጨት ላይ አጋደመው ሲያጋደመው በሉ አጋድ የትኛውም ነገር ለእግዚአብሔር ይጋደምለት አጋደመው እኔ በልቡ እንደዚህ ሚል ይመስለኛል አብርሃም ሲያጋድመው ከእግዚአብሔር አትበልጥ ብያ አብረው ሲሄዱ ከእግዚአብሔር አትበልጥ የመጀመሪያ እሱ ነው እሱ ነው እሱ ነው እሱ ነው እስቲ እሱ ነው በሉ ባካችሁ እሱ አለውጣው ማከብረው በቃ እሱ ነው የትምቦታ በሱ ፊት ነው ያለውት የትምቦታ ሆን በሱ ፊት ነው ያለውት እሱ ነው ያለኝ እሱ ነው ሰጥቶኛል ልውሰድ ካለኝ ይውሰድ የሱ ነው እኔ ራሴ እሱ ነኝ ዋው ለእግዚአብሔር ያበደ ያልኳችሁ ይሄ አረ በደንብ አሜን አጋደመው አጋደመው በእውነት መጋደም ያለበት ነገር ዛሬ ይጋደም ይጋደምለት አጋደመው ይላል ማጋደም ብቻ አይደለም አብርሃምም እጁን ዘረጋ ልጁንም ያርድ ዘንድ ቢሏ ምን አለ ይላል አነሳ በዛ ጊዜ ነበር ሰማይ እንደ መብረቅ የሚበርቅ ድምጽ ከሰማይ መጣ አብርሃም አብርሃም ባካችሁ ይሄን ቃል ለማካፈል እንኳን ስታነቡት በለውሳ ሳታነቡት ቢያንስ ጮሁ ጮሁ አላ መጽሐፉ የጮህበትን እኛ ምን ጮሃለን አብርሃም ይሄ ድምጽ ሚነዝር ድምጽ እኮ ነው ከሰማይ የእግዚአብሔር መልአክ እኮ ነው እንዳ ይው አብርሃም ከማድረገው ዶ አላይል የሰከንድ ጉዳይ ነው ዝም ቢለው አርጎታል አሳርፎበት አብርሃም አብርሃም ሚገርም ነው ሰማይን የሚያስደንቅ ህይወት እግዚአብሔር ዛሬ ያብዛ አብርሃም አብርሃም ከሰማይ ጠራና አብርሃምም አብርሃም እርሱም እነሆኛል እኔ ይገርመኛል አብርሃም እግዚአብሔር ሲጠራው እነሆኝ ልጁም አባቴ ሲለው እነሆኝ የእግዚአብሔር መልአክም አብርሃም ሲለው እነሆኝ ዝግጁ ነው ዝግጁ ሁን በሉ ታጠገባችሁላለሁ ዝግጁ ሰምተ ለምትመለሰው ድምጽ በእውነት ነው ማለት ዝግጁ እግዚአብሔር አምላክ ይርዳን አሜን የእግዚአብሔር መልአክ ከሰማይ ጠራና አብርሃም አብርሃም አለ እርሱም እነሆኝ አለ እርሱም በብላቴና ላይ እጅህን አትዘርጋ አንዳች አታድርግበት አንድ ልጅህን ለኔ አልከለከልክምና እግዚአብሔርን የምትፈራ እንደሆነ አሁን አውቃለሁ አረ በደንብ አሜን ወንድሞቼና እህቶቼ እግዚአብሔርን ፈርቶ ታዞ ኪሳራ የለም ከዚህ በኋላ ያለው ብታነቡት ሰማይ የተገረመው ሁለተኛው ጊዜ መልአኩ ጠራው ይላል የጠራው አሁንም ሰዋው ይያለ በአብርሃም ሊጫውትበት አይደል ምን አይነት አስገራሚ ሰው ነው ሊለው በራሴ ማልኩ ሊለው ልባርክ አረ እግዚአብሔር ይሄን ይወት ያብዛ እግዚአብሔር ምስክሬ ነው እዚህ ጉባኤ ውስጥ አሉኮ የተጽኖ ሰዎች አሉ
የእግዚአብሔር ክብር የተራቡ በቅ ያለ እግዚአብሔር ምንም ነገር ማይሆንላቸው በቅ ይሄ ህይወት በኢየሱስም ይብዛ በክርስቶስ ደግሞ ይሄ ህይወት እንዲበዛልን ነው እግዚአብሔር የሚፈልገውና ይገርመኛል እሱም ብዬ ወደ መጨረሻ ይመጣለው የእግዚአብሔር መልአክ ይላል ቁጥር 15 ላይ አብርሃምን ከሰማይ ሁለተኛ ጊዜ ጠራው ይላል ለምን ጠራው እንዲህም አለው እግዚአብሔር በራሴ ማሉ ይላል ይህን ነገር አድርጋልና አንድ ልጅን አልከለከልክምና በረከትን በእውነት በረከትን ባርካለሁ ዘርንም እንደ ሰማይ ከዋክብት በባህር ዳር እንዳለ አሸዋ አበዛዋለሁ ዘርም የጠላቶችን ደጅ ይወርሳል የምድር አዛብ ሁሉ በዘር ይባረካሉ ቃሌን ሰምተሃልና እስቲ ቃሌን ሰምተሃልና በሉ ብዙ ድምጾች ይያሉ ከድምጽ መካከለ ለኔ ድምጽ ክብር ሰጣል ምላሽ ሰጣል ታዛል ምትገርም ሰውነ በነገራችን ላይ አንዴ ከታዘዝከው የበረከት ማት ነው ፊት ያለ አንዴ አረ በደንብ አሜን አይገርምም ይያለ መቀባቢያ ይሆናል ያንተ ነገር ተጽኖ አለው ከባድ ነው ወንድሞቼና አቶቼ ቀላል እንዳይመስላችሁ ክብደት አለው እግዚአብሔር በዚህ ጸጋ በኢየሱስም ይባርካችሁ የተጽኖ ሰው ለ በቅርብ ጊዜ መንጃፍ ቃር አካባቢ ሰምታችሁ ይሆናል መልካም ስም ይወጣለትን ወንድም አገኘውትና ገረመኝ በቃ በህይወቱ የሰበከ ሰው ሙስሊሙ ያቀዋል ኦርቶዶክሱ ያቀዋል ጴንጤው ያቀዋል ዱርየው ያቀዋል ሴት ወንዱ ያቀዋል ይዘ እሱ ጋር ይدرسን እሱ በጽድቅ ነው እሱ ሙስና አይቀበል ታዲያ ሰበከ ኮንጌል እግዚአብሔር ይባርከው ምን ነው በዚህ ቀናል እስቲ ይባርከው በሉ ባይሰማን በቃ ይባርከው በሉ ተጽን ወንጌል ሰበከ በቃ ሰበከ በኑሮ ይውል በቃል መስበክ አቃተ በኑሮ ስበክ እግዚአብሔር ምስክሬ ነው ይሄ አሁን ከዚህ በኋላ ያለው ትውልድ ወንድሞቼና አቶቼ ሚነካው በህይወት ነው እንጂ በቴሌቪዥን ቤቱ ቁጭ ብሎ ቻናል ከፍቶ ቃል ያያል አይምሰላችሁ ቁጭ ብሎ ያያል እኛ ማናቀውን አገልጋይ ሁሉ ስሙን ይነግረናል እሱ አይደለም አሁን ህይወት በህይወት ንካው በህይወት ተጽኖ አርግበት አረ አንድ ሰው ጮህ አሜን ይበል አንድ ጊዜ እዚህ ተናግሬው እንደሆነ አላቅም ባህር ዳር አካባቢ የዳነ ሰው ጌታ ኢየሱስን የተቀበለ ሰው ባህር ዳር ላይ ተገናኘንና እንዴት ጌታን አገኛ አልኩት ስለው በአንድ መምህር ተጽኖ አለ መምህሩ እንዲህ ነው አለ መምህሩ እግዚአብሔርን ይፈራል አለ እኛ ደግሞ ሲጋራ ነው ምናጨሰው ለተማሪ እንኳን ሞዴል መሆን አልቻልንም አለ ከዛስ አንድ ቀን መጣ አለ ወድኔ ሲመጣ በጣም ነው ምፈራው አለ ይውላችሁ እግዚአብሔርን ይፈራ ሰው ይፈራል በደንብ አሜን በሉ እግዚአብሔርንስ ማይፈራ ይቀላል በጣም ይገርም ነው ስለዚህ መጣ አለ ወድኔ ፈልጋለሁ አለኝ አለ ለምንድን ነው አልኩታል እቤቴ ልጋብዝ ነው እኔን አዎ እንደው ይሄ ወንጌል ምናምን ምትለኝ ከሆነ ተወኝ ባክ ተወኝ አሁንኑ ልንገር እኔ በቃ ለሱ ብቁ አይደለም ተወኝ ብዬ ስለው አንድም አልሰብክም አለኛል ግን ቤቴ ግባ ባክ ምሳ ልጋብዝ አትሰብከኝም አዎ ወደ ቤቱ ሄድኳል ጠረኔ ሲጋራ ነው ምሽቷል ከዛ በኋላ ሄድኳለ ቤቱ ልክ እንደገባው ቤቱ ራሱ ደስ ይላል ንጹህ ነው ገባዋለ ሶፋ ላይ ቁጭ አልኳለ ከዛ ሰበብ ፈጥሬ ያለ ከቤት ወጥቼ ልወጣ የሲጋራ ሱሴ ተነሳብኝ አልኩታል እስቲ አሁን የሲጋራ ሱስ በዛች ደቂቃ ይነሳል እና ምንም ችግር የለም አለኛል እዚው ገዝቼ ላመጣለው እዚ ቤት ታጨሳለ ምንድነው የምታጨሰው ሲጋራ እኔ ራሴ ገዛላለሁ አለኛል ዴ ሲጋራ አው እዚ ቤት አው እንግዲያውስ ሮዝማን ነው አልኩታል ሮዝማን ሲጋራ ሄዶ ገስቶ ቆይ እኔ ለለኩስል ብሎ ቤት ውስጥ እኮ ነው ጴንቴው ለኮሰለት ማጨስ ጀመረ እኔ ደግሞ አንድ ጥያቄ ልጠይቃለሁ ምንድነው ሲ እግርህን ልጠብ አለው ዋው ወረደ አንተ ትህትና እግርህን የኔን አው ቤቴ ጣራ ስር ገብታል ምሳ ከመብላታችን በፊት እግርህን እባክ ልጠብ ውሃ ለብ ያለ ውሃ አለ ፎጣ አዘጋጅቻለሁ አለ እግሩን ያጠበው ወንጌል አልነገረውም እንባው ጠብ ማለት ጀመረው ውሃው ውስጥ
ቀና ብሎ ሲያየው ፊቱ በእንባ ታጥቧል። ስማ አንተ የምታመልከውን ኢየሱስ ከዛሬ ጀምሮ እከተላለሁ። ዛሬ አገልጋይ ነው። እስቲ አሜን በሉ። በቃ ህይወት ይለውጣል። ህይወት ይነካል። አንድ አባባል አለ፣ ኑሮ ከቃል በላይ ይጮሃል። አንተ ይጮሃል፣ ያስተጋባል። ሰፈር አሁን ሚያቁን አይመስ በደንብ እንታወቃለን። ወይ ይመሰከርልናል ወይ ይመሰከርብን። ይመስከርልን። አረ በደንብ አሜን። ስለዚህ አብርሃም እግዚአብሔር በራሴ ማልኩ አለው። በቃ አንተ ወጣለህ አለው። ተፈትነ ወጣለህ አለው። በቃ የኔን ዶንክ ለካ በቃል ብቻ አይደለም ዘመንን ሁሉ አርጅታል። ግን ያው ነው፣ ግለቱ አልቀነሰም፣ እኔን መውደድ አልቀነሰም። ያውነ ለኔ ያውነ አብርሃም ያኔ ውጣ ባልኩ ጊዜ እንደነበርክ ድምጼ ለአንተ ክቡር ነው። ዛሬም ታዘኸኛል፣ ይህን አድርጋል። ብዙ ቃል ይያለ የኔን ቃል ሰምታልና እግዚአብሔር የተባረከ ይሁን። ቁጥር 19 ላይ ያለው ቃል በጣም ልቤን ይነካኛል። ቀድም ትዝካላችሁ፣ ቀጠሮ ቀጥሯል አይደል? ብላቴኖቹን አቆይቷቸዋል። አብርሃምም ወደ ብላቴኖቹ ተመለሰ። እንመጣለን አላለ? አረ አሜን። ወደ ብላቴኖቹ እጅን ይዞ ጤነኛ ልጅ። በነገራችን ላይ መሰዊያ ላይ ሲያጋድመው ድምፁ ከመጣ በኋላ አንድ እኔን በጣም ያስገረመኝ ነገር ይሄ ነው። አታድርግበት ካለ በኋላ በሕሳቤቅ ቀንዱ የተያዘ በግ በዱር ውስጥ እስቲ ዱር በሉ። ይኸው ዱር ውስጥ የዱር አራዊት እንጂ በግ የለም። እግዚአብሔር ግን ያዘጋጃል አለ። ባክ እጅን አንሳና ያዘጋጃል በል። አዘጋጀ። በቃ የመስዋዕቱን በግ እግዚአብሔር ያዘጋጃል ሲል ዱር ውስጥ በግ፣ ያውም የተያዘ ቀንዱ። ቅድም ፓስተር ሲናገር ቀንድ የኃይል ምልክት ነው። ቀንዱን በምን አቅሙ ይታገለዋል? አብርሃም ተይዟል። ምን ነው አሜን ብትል? አምጥቶ ብቻ መሰዋት ነው። አረ አሜን። በምን አቅሙ? በቃ አርጅቷል። ስለዚህ ቀንዱ ተይዟል፣ ኃይሉ ተይዟል በጉ። እሱ ወደ አዲስ ኪዳን ራሱን የቻለ ትምህርት ነው። እዛ ውስጥ አንገባም። ግን አምጥቶ መስዋዕት አድርጎ ምን አለው ይላል? ሰዋ ከልጁ ጋር ወይ አብርሃም እያለ ሲመለሱ፣ እኔ የምልህ ቅድም ግን አጋድመኝ፣ በቃ ልጨርሰኝ ነበር። ምን ላርግ ልጄ ይስሐቅ? አንተ እኮ ከእግዚአብሔር ምን አትልም አትበልጥም። እኔ ለእግዚአብሔር የለየልኝ ሰው ነኝ። ሳራ እጄን አስራ ብታስቀረኝስ ኖሮ ብነግራት፣ እነዛ ሎሌዎቹ እዛ ጋ ያስቀሯቸው አብርሃም ነቅሏል ብለው ትንሽ ነቅሏል ብለው ቢጎትቱኝስ ከእግዚአብሔር? እነሱንም አስቀረው፣ ከአንተ ጋር መጣን። ይውልህ አቤት አቤት አቤት! እግዚአብሔር ምስክሬ ነው። እንደ ከዋክብት የሚደምቁ ሰዎች አሉ፣ እያበሩ እየጨመሩ የሚሄዱ። የጻድቅ ሰው መንገድ እንደ ቀጥር ብርሃን ሙሉ ቀን እስከሚሆን እየጨመሩ የተጽዕኖ ሰዎች አሉ። እስቲ አሜን። ቅሬታዎች አሉ። በእውነት እግዚአብሔርን ታዘው ለምድር በረከት የሚሆኑ እዚህ ጉባኤ መካከል አሉ። ቅሬታ ይለኛል የጌታ መንፈስ፣ ቅሬታ ቅሬታ። እረ አሁንም ያብዛልን። አዎ በጣም የሚገርም ነው። ለእግዚአብሔር የጀገኑና የጨከኑ እዚህ ጉባኤ ውስጥ አሉ። ስለዚህ አብርሃም በድል በትርፍ ተመለሰ። ትርፉ ይሄ ነው ወንድሞቼ እናቶች፣ እግዚአብሔርን ታዘዘው። ጥቂት ነገር ሊልህ ይችላል። ጎረቤትሽ ላለችው 100 ብር ሂጂና ስጪ። ይሄ ከአብርሃም ጋር 100 ብር ንቃት ትቅር ምን እንደሚሰራ እዛ ውስጥ አታውቅ። እኔ አንዴ ጌታ ያስተማረኝን እችን ብቻ ብያችሁ ወደ ጸሎት እንግባ እና ዱራሜ የሚባል የገጠር ላይ ነው፣ ወደ ከምባታ አካባቢ ኮንፈረንስ እያገለገልኩ ተንበርክኬ እየጸለይኩ ለኮንፈረንሱ እየጸለይኩ እግዚአብሔር ድምፅ ወደ እኔ መጣ። አንዲት መበለት አሳየኝ። መበለቲቱን አሳየኝና ምን ሆነች ጌታ ስለው፣ ምንም አልሆነች አለ። ቤተ ክርስቲያን የምታደርግልህን ይሄ ምሰጥህን ወራዊ ቀለብ ነው የሚባለው፣ ደሞዝ ላይ ነው። እስቲ አሜን። ምን ነው አሜን ብትሉ? ቀለብ ነው ደሞዝ እንዳትሉ፣ ደሞዝ ላይ ነው። እና እሱን ለእሷ አሳልፍላት አለኝ ጌታ። አሳልፍ ለባለቤቴም ንገራት አልኩት። ልሙት እንደ ብቻዬን ለባለቤቴም ይህን ጉዳይ ንገራት። ባለቤቴ ደግሞ እግዚአብሔር ረድቷት ድምፅ ሰማለች፣ ህልም ታያለች። ከዛ እሷ
እሷ የሚገርማችሁ በሁለተኛው ቀን ይሄን እንዳየው አልነገርኳትም። ምክንያቱም እዛ 3 4 ቀን ቆያለሁ ለኔ በነገረኝ በንጋታው እሷ ደግሞ ህልም እሷን ያያየች አደረች። ከዛ እኔ በንጋታው ይሄን ባየው በንጋታው ማለት ነው ይሄን ባሳየኝ ለሊት ለካ ለሷን በህልም ነግሯታል። ንገራት ስለው ነገራት ይነግራል። እስቲ አሜን በሉ። ቸር እኮ ነው ይራራልናል። እና በህልሟ ነግሯት አረጋግቷት ጠበቀች። ይኸውልሽ አልኳት ጌታ አንድ ነገር ተናገረኝ። ምን አለ አለች። ይሄ ቤተክርስቲያን ምሰጠንን በረከት ቀለብ ለስሟን አልጠራም ለሷ እንድናስተላልፍ ጌታ ተናገረኝ ስል ሚገርም ነው አለች። በጣም ሚገርም ነው። እኔም ዛሬ ለሊት እሷን በህልሜ ሳይን ያደርኩታል አድርጎ አለች። ሶስቴ ባርካት ጌታ። አሁን በዚህ ቀናል በጣም ሚገርም ነው። አንተ ጨከነች እንዴ? ስንት ነገር እኮ አለ ቤተክርስቲያን ብዙ ነገር አለ ግን ጨከነች። በቃ እኛ አሁን እንደ ይስሐቅ ነው የሚቆጠርልን። ይሄ እንዳቅማችን ነው ተገባቻለሁ የሚፈትን እንዳቅም ነው በሉት። ያው ልጅ ረድልኝ አይልህም። አሁን ጥቃቅን ነገር ያዛሃል ከዛ መታዘን አለ መታዘን ያያል። ከዛ ደሳለኝ ለካ ሰው ለእግዚአብሔር ሲታዘዝ ውስጡ ሚገባው የመጀመሪያ ደስታ ደሳለኝ። በቃ እንዴ ሰጥቶ እንዴ ሰው ይደሰታል። ያውም ቀለቡን የዛን ጊዜ አንድ ልጅ ነበረን አሁን 4 ሆነዋል። ምን ነው አሜን ብትሉ አንድ ወንድም ወደ 11 ልጆች አሉትና እኔ ቤት አለ እግዚአብሔር ራሱ ሲጠራን ህዝቤ ነው የሚለዋል። እና በጣም የሚገርመው ነገር ደሳለኝ በቃ ነው በመስጠቱስ መጽሐፍ ቅዱስ ለዚህ ነው ከሚቀበል ይልቅልና የሚሰጥ ብዙ ደስታ የሚቀበለው ከሚቀበለው በላይ የሚሰጠው ነው። እነቱ ሸት እነቱ ነው መጽሐፉ ሰ በጣም ልቤ ያን ኮንፈረንስ በደስታ አገለገልኩ። ከዛ መጣው አዲስ አበባ ደወልኩላት። መበለት ነች እድሜዋ ወደ 70 አካባቢ ሆነ። ደወልኩላት መጣች። ለምን ፈለጋችሁኝ አለች። ይኸውልሽ እኔ ዱራሜ የሚባል ቦታ ያገለገልኩ ዳምቦያ የሚባል ቦታ ዱራሜ ውስጥ ነው ያለው እዛ ያገለገልኩ ጌታ አንቺን አሳየኝ። እሺ ብላ ቁጭ ብላ ገርሟት ተሰማለ። እና ጌታ ይኸውልሽ ትንሽም ብትሆን ቸርች ምሰጠንን ወደ አንቺ እንድናስተላልፍ ተናገረን ስል ታዝንልኛለሽ ብዬ ስጠብቅ እልልልልልልልልል አንተ እልል አለች። ለካ ሰው የለህም ወይለው ነበር ጌታን አለች። ብዙ ቀን ጾም ጸሎት ይዛለው አለች። ከጾም ጸሎቱ ውጪ ደግሞ በራብ ማድርበት ብዙ ቀን ነው ሰው የለህም እለው ነበር አለች። ለካ ሰው አለው አለች። ለኛስ ስላት እሱ አለላችሁ ያድናል። ከዛ በኋላ በጣም የሚገርመው ተጀመረ ማለት ነው ደሳለኛ በቃ። ምክንያቱም በቃ ለካ ሰው በመታዘዝ ውስጥ የእግዚአብሔር ፈቃድ ውስጥ ደስታል። ከዛ ቀጠለ ቀጠለ ቀጠለና አንድ ጊዜ ለአገልግሎት ወደ አፍሪካ ሀገር ሄጄ ቶሎ አልገባላትም ወደ ባንክ ቡኮ አልገባምና ወደ ባለቤቴ ደውላ ኮስተር ብላ ምን ነካቸዋለች ምን ነው ደሞዜ ዘገየ ቶሎ አስገባዋለች በትዕዛዝ። እስቲ አሜን በሉ። ይሄ የሆነ 3 አመት ሆነ ጌታ ይባረክ። እሷም ጌታን በጣም ምትወድነች እንዳልኳችሁ ምትጸልይነች። ከዛ ድንገት መጣች ከአመታት በኋላ ቤት መጣች። ፈራን ምክንያቱም የጌታን ድምጽ ምሰማነች ጌታ ፊት ማጠፋ እንደ ነብይቱ ሐና በጾም በጸሎት ለሊት ቀን እንደሚል ጌታ ፊት ነው በቃ ያለችው። ፊቷ ላይ የእግዚአብሔር ክብር አለ። ዛሬ ልመርቃችሁን የመጣሁት አለች። እንዴት አልናት። በቃ እናንተ ማገልግሎታችሁን ጨርሳችኋል እኔም ወደ አባቴ ልሄድ ነው አለች። ዋው ደነከተ። ምን ይያልሽ ነው አልናት። በቃ ጌታ ነግሮኛል ሊወስደኝ ነው ባርካቸው ብሎኝ ነው። አንተ ባረከችን ተንበርክክ በረከት ተቀብዬ ብዙ ህመም ሳይጸናባት ወደ አባቱ። ምን ነው ፈራችሁ? አቤት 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 ይሄ ትልቅ ትልቅ ድል አይደል? እግዚአብሔር ይባረክ። ከዛ በኋላ ግን አብርሃምን ደግሞ ፈተነው ስለማይል እኔንም ደግሞ አልፈተነኝ። ራራልኝ በቃ። ክብር ለማን ይሁን? ደግሞ አይፈተነን ብሉ ታጠገባችሁላለሁ። አንዴ ነው ይሆነ ነገር ይፈትናል። ከዛስ ደግሞ ባረከው እንጂ ደግሞ ፈተነው አይልም።
እግዚአብሔር የሰማነውን ቃል ይባርክ። እግዚአብሔር እስቲ ክብር ስጡት ለጌታ። ሃሌሉያ! ሻፓ ካንቶራፓ ያጋዲያ። ቆመን እንጸልይ። እግዚአብሔር ትልቅ ነው።